ጤና ይስጥልን ውድ የፕሮግራም አድማጭ ተመልካቾቻችን እንደምናላችሁ በያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ ለማለት እንወዳለን እንግዲህ ዛሬም በዚህ ክፍለ ጊዜ የምናየው ክፍለ ጊዜ ይኖረናል ከዛ በፊት ግን የቅርታ ለመጠየቅ እንወዳለን ምክንያቱም ፕሮግራሞችን እየደጋገምን ነበር በስራ ብዛት ጫና ፕሮግራሞችን ለመቀረጽ አልቻልንም ነበር አሁን ካቆምንበት እንቀጥላለን በዚህኛው ክፍለ ጊዜ እንግዲህ የሶስቱ መላእክት መልእክት የሚለውን ጀምረን እግዚአብሔር ፍርድን አይተናል የመጀመሪያው መላእክት መልክት ሁለተኛው ላይ ና ያለነው ባቢሎን ወደቀች ወደቀች የሚለውን በእሱም ሁለት ክፍለ ጊዜ ሶስት ክፍለ ጊዜ አይተናል ዛሬ አራተኛውን ክፍለ ጊዜ በተለየ ሁኔታ ስለ ባቢሎን እንመለከታለን እንግዲህ በያላችሁበት እየጸለያችሁ መጽሐፍ ቅዱሳችሁን ከፍታችሁ ይህን ፕሮግራም እንድትከታተለው አደራ እንላችኋለን ከዚህ በፊት እንዳነሳ ነው እንግዲህ ይሄ ባቢሎን ወደቀች ወደቀች የሚለው መልእክት መጀመሪያ በራይ ምራፍ 14 እናገኘዋለን ራይ ምራፍ 14 ላይ ሄደን ስንመለከት ባቢሎን ወደቀች ወደቀች የዝሙቱ አቆጣ ወንጠጭ አህዛብን ያጠጣች ብሎ ይናገራል እና ከዛ ሁለተኛ ራይ ምራፍ 18 ስንሄድ እንደዚሁ ታላቅ መልአክ ከሰማይ በመረዱ የተነሳ ምድር ከክብሩ በራች ይልና ያ መላእክት ይዞት የመጣው ነገር ምንድን ባቢሎን ወደቀች ይላል ለሁለተኛ ጊዜ እግዚአብሔር ይህንን መልእክት በራይ 18 ላይ ይናገራል ከዛ መጨረሻው 18 ወደ መጨረሻ ስንሄድ ከሰማይ ሌላ ድምፅ ከመላእኩ ውጭ ሌላ ድምፅ ሰማው ይልና ከባቢሎን ውጡ የሚል ሶስተኛ ጊዜ ይሄ መልእክት እንደተነገረ እንመለከታለን በመጽሐፍ ቅዱሳችን እግዚአብሔር በመጽሐፍ ቅዱስ ሲናገር ምስክር እና በሶስት ይጸናል ይላል እና እግዚአብሔር ሶስቴ የተናገረው ነገር ለምንድን ነው ይህንን ነገር ሰጥቶ ውጡ ከባቢሎን ውጡ ባቢሎን ወደቀች እያለ የሚናገረው እና ስለ ባቢሎን አይተናል መነሻ ስንጽ ሀሳቡን ተመልክተናል ባቢሎን የሚለውን ትርጉም ሁሉ ከዚህ በፊት አይተናል ከየት እንደመጣ አሁን ደግሞ በዚህ ዘመን ወደ ኋላ ሂደን ደግሞ የባቢሎን ፅንሰ ሀሳቦች በሚለው ጀምረን ነው ያቆም ነው ታስታውሱ እንደሆነ በዳንኤል ምራፍ አንድ ላይ ሂደን የባቢሎን መርሆች ምን ይመስሉ ነበር ብለን አይተናል ለምንድን ነው ያየ ነው እንግዲህ መጽሐፍ ቅዱስ ድሮ እስራኤል የሚባላለ አሁን ዘመናዊ እስራኤል አለ ያንን ነገር ይመስና ድሮ ባቢሎን የሚባላለ አሁን ራእይ የመጨረሻው መጽሐፍ ላይ ደግሞ ባቢሎን የምትባላለች እና ያነጻጽር የሚወስደው ነገር አለ እና ከድሮ ባቢሎን የምንማረው ነገር ምንድን ነው የሚለውን ነገር አንስተን እዛ ላይ ነው ያቆም ነው አሁን የምንቀጥለው እዛ ላይ ከድሮ ባቢሎን የምንማራቸው ሌሎች ትምህርቶች አሉ እነሱም በሌላ ክፍለ ጊዜ ለብቻው ለብቻው እናዘጋጅለታለን ዛሬ ግን የምንቀጥለው ክፍል አራት እዚሁ የዚህ ዘመን ባቢሎን መጀመሪያ ላይ ስንማር ታስታውሱ እንደሆን የባቢሎን ፅንሰ ሀሳብ አለ ጥንተ ባቢሎን የሚለው አለ ከዛ የዚህ ዘመን ባቢሎን የሚል ሀሳብ እንደምንመለከት ተናግረን ነበር እና እሱ እንመለከታለን እንግዲህ እግዚአብሔር እንዲያስተምረን በመንፈስ ቅዱስ እንዲመራን ጸሎት አድርገን እንጀምራለን እግዚአብሔር አምላክ እናመሰግንሃለን ዛሬም ምረት በስቶልናል የቅርታን ሰተህናል ዛሬም የማስጠንቀቂያ መልእክትን ካለህ ለእኛ ታላቅ ፍቅር የተነሳ ከባቢሎን እንድንወጣ ቤታዊ ጎራችን እንድንገይ ህይወትን እንድንመርጥ ከአንተ ጋር እንድንጣበቅ ከባቢሎን ውጡ እያልከን ስላለህ እናመሰግናለን አሁንም ጌታ ሆይ እንድታስተምርን የእውነት ቃል በልባችን ለዘላለም እንዲታተም መንፈስ ቅዱስ ሆይ ወደ እውነት ሁሉ እንድትመራን አእምሮችን እንድትከፍትልን እንጸልያለን በጌታ በኢየሱስ እንግዲህ በዚህ ክፍል አራት የዚህ ዘመን ባቢሎን ይላል የዚህ ዘመን ባቢሎን መጽሐፍ ቅዱስ የርኩሰት ሁሉ እናት ብሎ ይጠቅሳልና። ዮሐንስ ራይ ምዕራፍ 18 ከቁጥር 1 እስከ 5 ሂደን ስንመለከት ከዚህ በኋላ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየው ከክብሩ የተነሳ ምድር በራች በብርቱ ድምጽ ታላቂቱ ባቢሎን ወደቀች ወደቀች ያአጋንንት ማደሪያ ሆነች የርኩሳን መናፈስት ሁሉ መጠጊያ የእርኩሳንና የተጠሉ ወፎች ሁሉ መጠጊያ ሆነች ብሎ ይናገራልና መልአኩ ከሰማይ ሲወርድ አየው ከክብሩ የተነሳ ምድር በራች ይህንን ባለፈው ጊዜ አይተናል ከማን ይሄ መላክ ጌታ ኢየሱስ ራሱ ነው እንደገና በምድር ለሚኖሩ ለሐዛብ ለነገር ለቋንቋ ሁሉ በታላቅ ድምጽ ጌታ እንደገና የሚሰጠው መልእክት ቢኖር ይሄ ነው የባቢሎን መውደቅ እና ከክብሩ የተነሳ ምድር በራ ይችላል እንግዲህ ከሚናገረው መልእክት የተነሳ ለአንዴና ለመጨረሻ ጊዜ በዚህ ምድር ላይ የእግዚአብሔር ማንነት እውነት ከፍ ብሎ የሚታይበት እውሸት ደግሞ የሚወድቅበት ጊዜ እየመጣ ያለበት ጊዜ ላይ ነው ያለ ነውና በብርቱ ድምፅ ነው በታላቅ ድምፅ ነው ጠንከር ባለ ድምፅ ነው እየተነገረ ያለው ታላቂቱ ባቢሎን ወደቀች ወደቀች የአጋንንት ማደሪያ ሆነች ይላል እና የእርኩስ ነገር መገኛ ናትቺ ባቢሎን የክፋት የአመፅ የተንኮል በጣም እግዚአብሔር ሊወክል የፅድቅ ተጻራሪ የሆኑ ነገሮች ሁሉ መገኛ የአጋንንት ማደሪያ ሆነች የእርኩሳን መናፍስት ሁሉ መጠጊያ የእርኩሳን የተጠለወች መጠጊያ ሆነች ይላል እና እርኩስ መንፈስ ዲያብሎስ ነው ዲያብሎስ መጠጊያውን ያረገባት ቦታ ናት ባቢሎን የምትባሉ እና የዚህ ዘመን ባቢሎን የሚለውን ነገር እያነሳን ስለሆነ ግን ጌታ ኢየሱስ በዚህ ላይ እንደገና ብርቱ ድምፅ ይላል እና በብርቱ ድምፅ ባቢሎን ወደቀች ለምንድነው የወደቀችው የአጋንንት ማደሪያ ዲያብሎስና መላእክቱ የወደቁት በሙሉ ስራቸውን እያደረጉ ያሉት በዚች ባቢሎን በምትባለው ተምሳሌት አማካኝነት ነው የርኩሳን መጠጊያ ሆነች የአጋንንት ማደሪያ ሆነች እንግዲህ መጽሐፍ ቅዱስ ሲናገር እኛ የማን ማደሪያንን እናንተ አታውቁም የመንፈስ ቅዱስ ማደሪያ እንደሆናችሁ ይላል እና የሆነ ቦታ አለ አጋንንትና ዲያብሎስ እስከ ግብረ አበሩ ማደሪያ ያደረገው ቦታ አለ ከዚያ ነው እግዚአብሔር ውጡ እያለ ያለን ዛሬ እርኩስ የርኩስ መናፍስት መጠጊያ ሆነች መሸሸጊያ ሆነ እርኩስ እርኩስ የተባለው ነገር ክፉ መጥፎ የተባለው ነገር ኃጢያት የተባለው ነገር የሚወጣበት ማደሪያው የሆነ የሆነ ቦታ አለ እሷም ባቢሎን ትባላለች የሚለውን ነገር ይነግረናል ስለዚህ ቁጥር 3 ላይ አዛብ ሁሉ ከዚህ የተነሳ አዛብ ሁሉ ከዝሙጡ አቁጣ ወይነ የተነሳ ወድቀዋልና ስለዚህ ባቢሎን የአጋንንትና የርኩሳን መናፍስት መጠጊያ የሆነችው ባቢሎን ከአህዛብ ጋር ግንኙነት አላት አህዛብ ውስጥ ነው ያለችው ለምን ቁጥር ሶስት ላይ ሄደን ስናይ አዛብ ሁሉ ከዝሙቱ አቁጣ ወይ ጥጅ የተነሳ ወድቀዋልና ይላል አህዛብን የምትሰጠው ነገር አለ ስለዚህ ከባቢሎን ጀርባ ባቢሎን ውስጥ ማደረውን ያደረገ አጋንት አጋንንት ነው የርኩሳን መናፍስት ዲያብሎስና መላእክታኖቹ ናቸው ስለዚህ በዝች ባቢሎን የተነሳ ዲያብሎስ አለምን አህዛብን ከዝሙታቸው ቁጣ ወይን ጥጅ የተነሳ ስላጠጡ ህዝብ ሁሉ ስለሰከረ ወድቀዋል ህዝብ የምድር ነገስታት ይላል እንግዲህ ተመልከቱ አህዛብ ብቻ አይደሉም የምድር ነገስታት ከእርሷ ጋር ሴሰኙ ያልሆነ ግንኙነት አላቸው ከባቢሎን ጋር እንግዲህ በአንድም ሆነ በሌላ መልኩ አሁን ላይ ያለ የምድር ነገስታት አገዛዝ በአንድም ሆነ ቀጥታም ሆነ በተዘዋዋሪ ከባቢሎን ጋር ሴሰኝነት ጥሩ ያልሆነ ግንኙነት አላቸው መልካም የማይባል ግንኙነት አላቸው ሴሰኙ ይላል የምድር ነገስታቶች እንግዲህ ባቢሎን የማን ማደሪያ ናት የአጋንንት ማደሪያ የርኩሳን መናፍስት መጠጊያ ናት ይቺ ባቢሎን የምትባለው ተብላ የተጠራችሁ አህዛብን ከዝሙት አቁጣ ወይን ጠጅ አጠጣች ሁሉም ከዛ የተነሳ ወድቀዋል ይላል አህዛብ በምድር የሚኖሩ ሰዎች ሁሉ ወድቀዋል ለምን ከባቢሎን ጋር ከባቢሎን ጀርባ ያለው የባቢሎን ውስጥ ማደሪያውን ያደረገው ማነው ዲያብሎስ ነው እሱ በሚሰጣቸው ነገር ስለሰከሩ ወድቀዋል ግን አህዛብ ብቻ ሳይሆን የምድርም ነገስታት ከእርሷ ጋር ሴሰኙናል ሴሰኝነት ማለት ከጋብቻ ውጭ የተደረጉ ነገሮች ማለት ናቸው የምድር ነጋዴዎች ከቅምጥልና የተነሳ ከቅምጥልና ኃይል የተነሳ ባለጠጎች ሆኑ ብሎ ጮኸ እንግዲህ ተመልከቱ መልክቱ አህዛብ ከዝሙታ ቆጣ ወይ ስለጠጡ ወድቀዋል ህዝብ ሁሉ በዚች ባቢሎን የተነሳ ለምን ከባቢሎን ጀርባ ያለው ዳቢሎስ አጋንንት እርኩስ መንፈስ ማደሪያቸው ስለሆነ ቀጥሎስ የምድር ነገስታት ሴሰኙ ይላል ግንኙነት አላቸው ከእሷ ጋር የምድር ነገስታት ሁሉ ብቻ አይደለም ከዛስ የምድርም ነጋዴዎች ከቅምጥል ነው ባለጠጎች ሆኑ ይላል የምድር ነጋዴዎችም ከባለ ሀብት እየሆኑ ያሉት እያለ ያለው ከባቢሎን ጋር የሆነ ግንኙነት ስላላቸው ነው አውቀውም ሳያውቁም ሊሆን ይችላል የምድር ነጋዴዎች ከጥምጥልና ኃይል የተነሳ ባለጠጎች ሆኑ ብሎ ጮኸ ይሄ መልአክ ወይም ጌታ ኢየሱስ ቁጥር አራት ከሰማይ ሌላ ድምፅ ሰማው እንዲህ ሲል ህዝቤ ሆይ ይላል ጊዜ እንግዲህ ተመልከቱ ህዝቤ ሆይ በኃጢአቷ እንዳትተባበሩ ከመክሰብቷ እንዳትቀበሉ ከእርሷ ዘንዱ ውጡ ይላል እግዚአብሔር ቃል እግዚአብሔር ይመስገን የምድር ነገስታት ሊሆኑ ይችላሉ አህዛብ ሊሆኑ ይችላል የምድር ነጋዴዎች ሊሆኑ ይችላሉ ከዚያ ውስጥ ያለ ህዝብ እግዚአብሔርን የሚፈልግ ካለ እግዚአብሔር ዛሬ መልእክቱን ይናገራል ከእሷር ዘንድ ውጡ በኃጢአቷ እንዳ ህዝቤ ሆይ ብሎ ነው እግዚአብሔር የሚጠራው ተመልከቱ እንግዲህ እግዚአብሔር ስቲም የምረት አምላክ መሆኑን የምታውቁት መርኩሳት መናፍስት ማደሪያ የሆነችው ባቢሎን ውስጥ ሰይጣን በነገሰበት ባቢሎን ውስጥ እዛ ውስጥ ያሉ ሰዎች ሳያውቁ ባወቁት እውነት የሚከተሉ የሚኖሩ ሰዎች እነሱን ስቲል ህዝቤ ብሎ ይጠራቸዋል እግዚአብሔር ከእርሷ ዘንድ ውጡ ይላል በኃጢአቷም እንዳትሉ እንዳትተባበሩ የእግዚአብሔር ትልቁ መልእክት ህዝቤ ሆይ ነው ዛሬ ከባቢሎን ጋር ምንም አይነት ሽርክና አይኖራችሁ ዛሬ የምድር ነገስታት ህዝብን እየመሩ ያሉት ወዴት ነው ከእግዚአብሔር ጋር ግንኙነት እንዲኖረው ነው ህዝብን ወደ እግዚአብሔር እየጠቆሙ ነው የምድር ነጋዴዎች ዛሬ የሚያደርጉት ነገር ህዝብ በሙሉ ወደ ሰማያዊ ነገር እንዲያተኩር እግዚአብሔርን እንዲፈልግ ነው ወይስ በምድራዊ ነገርና በተለያዩ ነገሮች ህዝብን እየተበተቡ እያስቸገሩ ነው ያሉ አዛብስ ቢሆን ህዝብስ ምድር ላይ ያለው ህዝብ ከማን ጋር ነው ዛሬ እየቆማሉ ስለዚህ እግዚአብሔር ህዝቤ ሆይ ብሎ ይጠራል ህዝቤ ሆይ በኃጢአቷ ይላል እንዳትተባበሩ ከመቅሰብቷ እንዳትቀበሉ ከእርሷ ዘንድ ውጡ ኃጢአቷ እስከ ሰማይ ደርሷልና እግዚአብሔር አመፃዋን አሰበ ይላል የእግዚአብሔር ቃል ምንን አሰበ አመፃዋን አሰበ ከኃጢአቷ እንዳትተባበሩ እግዚአብሔር ኃጢአት ምንድን ነው ህግን መተላለፍ ነው የኃጢአት ደግሞ ሞት ነው እግዚአብሔር ዛሬ እየተናገረ ያለው ህዝቤ ሆይ ሞት ከሆነው ነገር ውጡ ነው ህይወት ከሌለው ነገር ውጡ ከኃጢአት ውጡ ክርስቶስ ኢየሱስ ሲመጣና ሲወለድ የተነገረው ትንቢት በገብርኤል አማካኝነት ህዝብን ከኃጢአታቸው ያድናቸዋል ነው ወደ ክርስቶስ ወደ ኔኑ ነው ይሄ መልአክ ከሰማይ ሲወርድ ያየው መልአክ ክርስቶስ ራሱ ነው ይህንን መልእክት እየተናገር ከኃጢአቱ አትተባበሩ ለምን ትሞታላችሁ ይላል እግዚአብሔር ቃል በኢሳይያስ ለምን ክፉን ትመርጣላችሁ መልካሙን ምረጡ ለምን ትሞታላችሁ ይላል ከኃጢአቱ አትተባበሩ ህይወት ከሌለበት ክርስቶስ ከሌለበት ክርስቶስ ማደሪያው ካላደረገበት ቦታ ውጡ አምልኮ ውጡ ህይወት ውጡ እግዚአብሔር ከማይገኝበት ነገር ውጡ ዛሬ ጌታ ይሄ መልአክ ወይም ጌታ ኢየሱስ ክርስቶስ በራ 1 ላይ የተጠቀሰው ጌታ ኢየሱስ ክርስቶስ ነው በኃጢአቷ እንዳትተባበሩ ዛሬም የሰውን ልጅ ጌታ ኢየሱስ እየተማጸነ ያለው በኃጢአታችን እንዳንጠፋ በኃጢአታችን እንዳንሞት እንዳንለይ ከእርሱ እንዳንርቅ ዛሬ በኃጢአት አትተባበሩ ከኃጢአት ውጡ ከባቢሎን ውጡ የሚል መልእክት እየተናገረ ነው ትልቁ የእግዚአብሔር ጭንቀት እኔና እናንተን ከኃጢአት መለየት ነው የእግዚአብሔር ከባዱ ሸክም እግዚአብሔር ዛሬ የሚያስጨንቀው የእኛ ምድራዊ ጦት አይደለም እግዚአብሔር ዛሬ የሚያስጨንቀው የሀገር ሰላም አይደለም እግዚአብሔር የሚያስጨንቀው እየሆነ ያለው ጦርነት አዎ እነዚህ ነገሮች ሁሉ ሊሆኑ ግድ ናቸው ነገር ግን የእግዚአብሔር ትልቁ እነዚህን ነገሮች እያመጣ ያለው ኃጢአት ነው እሱ ነው እግዚአብሔር እያስጨነቀ ያለው ስለዚህ እግዚአብሔር ጥሪ ያቀርባል በኃጢአቷ እንዳትተባበሩ ምን ማለት ነው እግዚአብሔር አመፃዋን አሰበ ይላል መጽሐፍ ቅዱሳችን አንደኛው ዮሐንስ መልእክት ምራፍ ሶስት ቁጥር 4 ሂዳችሁ ስታዩ ኃጢያትን የሚያደርግ ሁሉ አመፃን ያደርጋል ኃጢያትም አመፅ ነው ብሎ እግዚአብሔር ቃል ይናገራል ተመልከቱ ከኃጢያቱ እንዳትተባበሩ ከእርሷ ዘንድ ውጡ እግዚአብሔር አመፃዋን አስቧል ይላል ኃጢያትን የሚያደርግ ሁሉ አመፅን ደግሞ ያደርጋል ኃጢያትም አመፅ ነው ለምንድነው እንደ ነው እግዚአብሔር አመፃዋን አስበው ብሎ የሚናገረው ኃጢያት እኮ ሰው ዝም ብሎ ያው ተሳስቶም ኃጢአት ያደርጋል ሳይሳሳትም ኃጢአት ያደርጋል እግዚአብሔርን ያስቸገረው አመፅ ነው ምንድን ነው አመፅ የሚለው ቃል አመፅ የሚለው ቃል እያወቅን የምናደርገው ነገር ማለት ነው እውነትን አውቀን እውነትን ተረድተን በእውነት ላለመሄድ መወሰን ማለት ነው ፈቅደን እና ወደን የምናደርገው ኃጢአት ማለት ነው አስበን አቅደን የምንሰራው ኃጢአት ማለት ነው አመፅ ማለት እግዚአብሔርን ያስቸገረው ይሄ ነው ስለዚህ እግዚአብሔር እያለ ያለው ከአመፅ ህይወት ውጡ ህዝብን ሁሉ እየለመነ ያለው ዛሬ በክርስቶስ ኢየሱስ ምድርን ሁሉ እየተማፀነ ያለው ከአመፃ ህይወት አውቆ ኃጢአት ውስጥ ከሚያደርግ አውቆ እውነትን እንቢ ከሚል ህወት ከዚያ ዘንድ ውጡ ይላል እግዚአብሔር እስራኤሎች በምድረ በዳ እግዚአብሔርን ያስቸገሩት የአመፃ ኃጢአት ነው የነበራቸው ማመፅ የሚለውን ነገር ስታዩ ተው የተባለውን ነገር ማድረግ ማለት ነው እያወቃችሁ ማለት ነው ሆን ብላችሁ ማለት ነው ስለዚህ እቺ ባቢሎን ዲያብሎስ እያወቀ ነው ኃጢአት የሰራው በሰማይ አመፃ ያደረገው በሰማይ ያንን መንፈስ ይዞ ዛሬ በባቢሎን አማካኝነት ህዝብን ነገስታትን ነጋዴዎችን አህዛብን ምድር ላይ ያለውን በሙሉ እንዲወድቁ በእግዚአብሔር ላይ ቀጥተኛ የሆነ ተቃውሞ እንዲደረግ አመፅ እንዲደረግ እያደረገ ያለ ነው ዲያብሎስ የአይቆብ መልእክት ምዕራፍ 2 ቁጥር ዘጠኝ ለሰው ፊት ግን ብታደሉ ኃጢያት ትሰራላችሁ ህግም እንደ ተላላፊዎች ይወቅሳችኋል ይላል። ተመልከቱ በኃጢያቱ እንዳትተባበሩ ከእርሷ ዘንድ ውጡ? ለሰው ፊት ብታደሉ ኃጢያትን ትሰራላችሁ ስለዚህ አሁን ባቢሎን ቤዝ ያደረገችው መሰረቱን ያደረገው ነው ለሰውን ክብር በመስጠት በሰው ላይ በመመርኮዝ ሰውን ማከል በማድረግ እግዚአብሔርን ከጨዋታ ውጭ በማድረግ እንደዚህ አይነት ነገሮችን እያደረገች ያለች ባቢሎን ናት መጽሐፍ ቅዱሳችን ለሰው ፊት ግን ብታደሉ ኃጢአትን ሰራላች ህግም እንደ ተላላፊዎች ይወቅሳቸዋል ይላል ስለዚህ ባቢሎን የእግዚአብሔር ህግ ተላላፊ ናት በኃጢአቷ እንዳትተባበሩ ኃጢአት ምንድነው ህግን መተላለፍ ነው ስለዚህ ባቢሎን የተባለችው በራ 18 ራ 14 የተጠቀሰችው የእግዚአብሔር ህግ ተላላፊ ናት እግዚአብሔር ህጉን ሰጥቶናል ህጉ ጻድቅ ነው ይላል መጽሐፍ ቅዱስ ሮሜ ላይ ህጉ ቅዱስ ነው ህጉ እውነት ነው የእግዚአብሔር ህግ ስለዚህ አሁን እዛ ባቢሎን ያለው ማን ነው የመጀመሪያው ኃጢአት የሰራው ዲያብሎስ ማደሪያውን አድርጎበታል ባቢሎን አድርጎባታል ስለዚህ ዲያብሎስ አሁን ምንድን የሚያደርገው በምድር ላይ ነገስታትን እያደረገ ያለው ህዝብ ሁሉ የእግዚአብሔርን ህግ እንዲተላለፍ እያስተባበረ ነው ነገስታት ህግ እንዳይኖር ይሄ ግብረገብ እንዳይኖር ከባቢሎን ጋር ወይም ከዲያብሎስ ጋር በቀጥታ የሚሆን በተዘዋዋሪ ስራቸውን እየሰሩ ነው የምድር ነጋዴዎች እንደዚሁ አህዛብ እንደዚሁ በምድር የሚኖር ሁሉ ስለዚህ ባቢሎን የእግዚአብሔር ህግ ተላላፊ ናት ለዚህ ነው እግዚአብሔር ምን ይላል ህዝቤ ሆይ በኃጢአቷ እንዳትተባበሩ ከመቅሰፍቷ እንዳትቀበሉ ከእርሷ ዘንድ ውጡ ብሎ ባቢሎን ማናት እንግዲህ ይህንን ያህል ካልን ባቢሎን በኃጢአቷ እንዳትተባበሩ ይለናል እግዚአብሔር ኃጢአት የሚያደርግ አመፃን ያደርጋል አመፃን ያደረገ ደግሞ ኃጢአትን አድርጓል ይላል ኃጢአት አመፅ ነውና ምክንያቱም እግዚአብሔር ሲናገር አመፃዋን አሰበ ይላል ኃጢአቷን አሰበ ምንድን ነው ምንድን ነው እውነትን አውቆ በእውነት የማይሄድ ማለት ነው እውነትን ተረርቶ ገብቶት ሆን ብሎ እውነትን ላለማድረግ የሚኖር ሰው ማለት ነው ስለዚህ ባቢሎን የእግዚአብሔር ህግ ተላላፊናት ኃጢአት ህግን መተላለፍ ስለሆነ በመጽሐፍ ቅዱስ ፍች ህይወታችንን መመርመር ያስፈልገናል እግዚአብሔር በዚህ ጊዜ እያለ ያለው ህጌን ለምትተላለፋላችሁ ይላልኩ እግዚአብሔር ለእስራኤሎች ደጋግሞ ደጋግሞ ሲነግራቸው የነበረው በትእዛዜ ብትሄዱ በመንገዴ ብትሄዱ የነገርኳችሁን ህግጋቴን ብትጠብቁ የምድርን ፍሬ ትበላላችሁ ያ ባይሆን ሰይፍ ይበላችኋል ይላችኋል እግዚአብሔር እግዚአብሔር ዛሬ እየጠራን ያለው የእግዚአብሔር ህግ የባህሪው መገለጫ ነው የእግዚአብሔር ህግ የማንነቱ መገለጫ ነው ህግ ከሌለ ምንም ነገር ሊኖር አይችልም ዛሬ እኮ አሁን በምናየው ኢቭን በዚህ ስቲል መገዳደል ባለበት ምድር ላይ እንኳን ህግ ስላለ ነው ዛሬም እንኳን ነገሮች ሁሉ ወሰናቸውን አልፈው ያልሄዱበት ምክንያት ለምን ህግ ስላለ ነው ጻፍ ቅዱስ ህግ ሞግዚት ነው ይላል ጳውሎስ ምንድነው ሞግዚትነቱ ወደ ክርስቶስ የሚያደርሰን ነው እግዚአብሔር ህግ ዲያብሎስ ዛሬ ጥራቱ የሰው ዘር በሙሉ ወደ ክርስቶስ እንዳይደርስ አውቆ ህግን ተላላፊ ያደረገው ህግን መተላለፍ ደግሞ ኃጢአት ነው የኃጢአት ዋጋ የዘላለም ሞት ነው እግዚአብሔር ከዘላለም ሞት ውጡ ህግን ከመተላለፍ ህይወት ውጡ ከዚያ ዘንድ ውጡ ይላል እግዚአብሔር ለምን እግዚአብሔር ኃጢአቷን እያሰበ ነው የባቢሎን እስከ ሰማይ ደርሷል ይላል ክፋት እንደቀጠለ አይኖርም ፍጻሜ ላመጣ ነው ክፋትን ተንኮልን አመፅን ኃጢአትን የማስቆምበት ጊዜ እየመጣ ስለሆነ ከእርሷ ውጡ የሚል መልእክት ነው እግዚአብሔር ዛሬ ለእኔና ለእናንተ እየተናገረ ያለው ስለዚህ ባቢሎን ወይም ዲያብሎስ ከባቢሎን ጀርባ ያለው ዲያብሎስ ዛሬ ህዝብ ብዙ የሃይማኖት ተቋማት የእግዚአብሔር ህግ ተሽሯል። እግዚአብሔር ህግ አያስፈልግም እየተባለ ሰው በባቢሎን በሰይጣን ግዞትና እስረኛ ሆኖ ያለበት ጊዜ ላይ ነው ያለ ነው እግዚአብሔር ግን ስራት ሊፈታ ከባቢሎን ውጡ ይላል ስለዚህ ባቢሎን ማናት ይህንን ትርጉም ለማግኘት ዮሐንስ ራእይ ምዕራፍ 16 ቁጥር 19 ላይ ይገኛል ይህንን ክፍል ከማየታችን በፊት ከሀብታ ቆይታ በኋላ ተመልሰን እንገናኛለን አመልካቾቻችን ተመልሰን መተናል እንግዲህ የዚህ ዘመን ባቢሎን የርኩሰት ሁሉ እናት የሚለውን አራተኛው ክፍል እየተመለከት እናያለ ነው እግዚአብሔር ከባቢሎን ውጡ ብሎ እየተናገረ ነው አዛብን ከዝሙቷ ቁጣ ጠጃ ጠጣች የምድር ነገስታት ከእርሷ ጋር ሲሰኙ የምድር ነጋዴዎች ከቅምጥል ነው ባለጠጎች ሆኑ ይላል ዛሬ ሀብትን ሰው እያካበተበት ያለው መንገድ የእግዚአብሔርን ህግ በተከተለ መንገድ አይደለም ዛሬ ሰው ሀብትን የሚፈልገው የእግዚአብሔር ህግ እግዚአብሔር በሚፈልገው ጽድቅና እውነት ባለበት መንገድ አይደለም ነገስታት ዛሬ እያደረጉት ያለው ነገር የእግዚአብሔርን ህግ ባማከለ ጉዳይ አይደለም የእግዚአብሔር ህግ በአደባባይ እየተወገዘ ነው አህዛብ ህዝቦች አሁንም እያደረጉ ያሉት የእግዚአብሔርን ህግ ማዕከል ባደረገ አይደለም ምክንያቱም የመጨረሻው ጦርነት በእግዚአብሔር ህግ ላይ ስለሆነ ክርስቶስ መጥቶ የሞተው የእግዚአብሔር ህግ ስለማይቀየር ነው ስለማይሻር ነው ይቺ ህግ ከምታልፍ ሰማይና ምድር ቢያልፉ ይቀላል አንዷ ነቁጥ እንኳን ከምታልፍ አለ ጌታ ኢየሱስ ለምንድን ነው ህግ እዚህ ላይ የምናየው ምክንያቱም እግዚአብሔር ምን ለ ከኃጢአቱ አትተባበሩ ኃጢአት ምንድነው ህግ መተላለፍ ነው የእግዚአብሔር ህግ ጻድቅ ነው የእግዚአብሔር ህግ እውነት ነው ቅዱስ ነው ይላል መጽሐፍ ቅዱስ የትኛውም የእግዚአብሔር ህግ አልተሻረም ህጉ ሞግዚት ነው ሞግዚትነቱ ለማን ነው ለእኛ ነው ሞግዚት ምንድ ጳውሎስ ሲናገር ያ እውነተኛው እስኪመጣ ድረስ ወደዛ የሚያደርሰን ወደ ክርስቶስ የሚያደርሰን የእግዚአብሔር ህግ ነው ይሄ እንዳይሆን ሰው ሁሉ ወደ ክርስቶስ እንዳይመጣ በጽድቅና በእውነት ሰው እንዳይመራ የእውነት ጸር የሆነው ዲያብሎስ ዛሬ ህዝብን ነገስታትን ነጋዴዎችን በምድር ላይ የሚኖሩትን ሁሉ በማስተባበር በእግዚአብሔር ላይ አመፅ እያስነሳ ይገኛል ይህንን ነው እያየን ያለ ነው ስለዚህ አሁን ባቢሎን ማናት የሚለውን ሀሳብ እንመለከታለን ባቢሎን ማናት ዮሐንስ ራይ ምራፍ 16 19:13 ጀምሮ እንመለከታለን ታላቂቱ ከተማ ይላል አሁንም ስለ ባቢሎን ነው እየተናገረ ያለ ታላቂቱ ከተማ በሶስት ተከፈለች ስለዚህ ባቢሎን ሶስት ክፍል አላት ማለት ነው ከተማዎች ወደቁ ታላቂቱ ባቢሎን የብርቱ ቁጣ ወይነ የሞላበትን ጽዋ እንዲሰጣት በእግዚአብሔር ፊት ታሰበች ይላል የእግዚአብሔርን ቁጣ የምትቀምስበት ጊዜ መጥቷል ማን ባቢሎን ምን ያደረገችው ባቢሎን አህዛብን የዋስወደቀችው ከምድር ነገስታት ጋር የሰሰኘችው ባቢሎን የምድር ነጋዴዎች ያለ አግባብ ከእግዚአብሔር እውነትና ጽድቅ በሆነ ውጭ ሀብታም እንዲሆኑ ያደረገችው ባቢሎን ዛሬ ምድርን እያሽከረከረችው ያለው ባቢሎን በእግዚአብሔር ፊት ታሰበች ከዛ ስለዚህ ነው እግዚአብሔር ከባቢሎን ውጡ እያለ እየተናገረ ያለው ስለዚህ በሶስት ተከፈለች ይችላል ታላቂቱ ከተማ በሶስት ተከፍላለች ተከፋፈለች ይላል ማን ባቢሎን ስለዚህ እነዚህ ሶስቱ እነማን ናቸው እንግዲህ ባቢሎንን የሚወክለው ከዚህ በፊት አንስቸዋለሁ አሁንም አነሰዋለሁ ምክንያቱም መረዳት ያለብን ነገር ስላለ ባቢሎን በሶስት ተከፋፈለች ባቢሎን ማናት የሚለውን ክፍል እያየን ነው ማና ሶስቱ ክፍል ነ ማን ናቸው ዮሐንስ ራይ ምራፍ 16 ቁጥር 13 እዛው ሄዳቸው ታገኝ ከዘንዶ አፍ ከአውሬው አፍ ከሐሰተኛው ነቢ አፍ ጓጉንቸሮች የሚመስሉ ሶስት እርኩሳ መናፍስ ሲወጡ አየሁ ይላል ስለዚህ አሁን ባቢሎን ማናት የሚለውን ነገር ለመመለስ እዚሁ ራአይ ዮሐንስ ምዕራፍ 16 ቁጥር 13 ዘንዶ አፍ ይላል ከአውሬው ከሐሰተኛው ነቢይ ሶስት ጥምረት የያዙ ሃይላት ባቢሎን ተብሎ ይጠቀሳሉ ባለፈው ጊዜ የባቢሎን ፅንሰ መነሻ የት ነው ብያችኋለው ራሱ ዲያብሎስ ነው ራይ 16 ላይ መተን ስንመለከት ባቢሎን ከተማ ታላቂቱ ከተማ ለሶስት ተከፋፈለች ከምን ከምን ዘንዶውም ይወክላል አውሬውም ይወክላል ሐሰተኛው ነብይ ይወክላል ስለዚህ አሁን ዘንዶው ማን ነው አውሬው ማን ነው ሐሰተኛው የነዚህ ሶስት ጥምረት ኃይላት አህዛብ ከባቢሎን ጋር እንዲሴሰኙ አደረጉ የምድር ነገስታት ጋር ስራቸውን እየሰሩ ነው ከምድር ነጋዴዎች ጋር ስራቸውን እየሰሩ ያሉበት ሁኔታ ነው ያሉ ማን ዘንዶ አውሬው ሐሰተኛው ነቢይ እነዚህ ሶስቱ የባቢሎን ተብለው ይጠራሉ የሚመስሉ ሶስት እርኩሳን መናፍስ ሲወጡ ቅድም አታስታውሱም ራይ ምዕራፍ 18 ላይ የእግዚአብሔር ቃል ሲናገር ምንድን የምን ማደሪያ የመናፍስታን የአጋንት ሁሉ ማደሪያ ሆነች ከነዚህ ከዘንዶ አፍ ከአውሬው አፍ ከሐሰተኛው ነቢ አፍ የሚወጣው ነገር በሙሉ የዲያብሎስ የሐሰተኛ ነገር ነው እርኩስ መናፍስታን የሚሰሩት የሚያደርጉት ነገር ነው ከነሱ እየወጣ ከነዚህ ሶስት ኃይላት በኋላ ላይ እንመለከታለን ቀጣይ ትምህርቶች ላይ እንመለከታለን የነዚህ ሶስት ኃይላት ማን ማን እንደሆኑ እናያለን አሁን ለመጀመሪያ የምንመለከተው እንግዲህ በሶስት ተከፋፍላለች ባቢሎን ከዘንዶ አፍ ከአውሬው ከሐሰተኛው አፍ እነዚህ ሶስቱ ባቢሎን ይወክላሉ የነዚህ ሶስት ጥምረት ነው ባቢሎን ተብሎ የሚጠራው እንጂ አንድ አንዱን ብቻ የሚወክል አይደለም ዘንዶ አለ አውሬው አለ ሐሰተኛው ነቢይ አለ ስለዚህ በመጀመሪያ የምንመለከተው ዘንዶ ማን ነው ሁላችንም እናውቃለን ዮሐንስ ስራይ ምዕራፍ 12 ቁጥር 9 ዓለሙን ሁሉ የሚያስተው ተመልከቱ ስለዚህ ይሄ ባቢሎን የተመሰረተው በማሳት ላይ ነው የሚያስተው ዲያብሎስ ሰይጣን የሚባለው ታላቁ ዘንዶ እርሱ የቀደመው እባብ ተጣለ ባቢሎን ወደቀች ወደቀች ተጣለች አይደል ወደ ምድር ተጣለ መላእክቱም ከርሱ ጋር ተጣሉ ዘንዶው ማን ነው ዲያብሎስ ነው ዲያብሎስ የባቢሎን አንዱ ክፍል ዘንዶ ሰይጣን ነው ስለዚህ የባቢሎን ስርዓት የሰይጣን ስርዓት ባቢሎንን የሚወክለው ማን ሰይጣን የሚያስተው ይላል ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14 ይህም ድንቅ አይደለም ሰይጣን ራሱ የብርሃም መልአክ እንዲመስል ራሱን ይለውጣል ለምን ሌሎችን ሊያስት ስለዚህ ባቢሎን የምትባለዎች ከተማ በሶስት የተወሰነችው ዘንዶ አውሬው ሀሰተኛ የእነዚህ ሶስት ጥምረት ተማይቺ ባቢሎን የምትባለው ከተማ ወይም ስርዓት የተዘረጋው ስርዓት የሚመለከተው የሚያስት ማለት ነው አንዱ ዘንዶ ማንነው ዲያብሎስ ስለሆነ ራእይ 12 ላይሂደንስላየ ነው እሱ ደግሞ የሚያስተው አለምን ሁሉ የሚያስተው በስተት ውስጥ እየመራ ያለው ዋናው መሪው እሱ ነው ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣል ለምንድነው ራሱን የሚለውጠው የብርሃን መልአክ መስል ሌሎችን ለማሳት እግዚአብሔርን መስሎ ብርሃን መስሎ እውነት መስሎ ማለት ነው ብርሃን በምን ይወከላል በኡነት ይወከላል እውነትን መስሎ ሌሎችን ለማሳት የብርሃን መልአክ መስሎ ይመስል የብርሃን መልአክ የሚለው ይሄ መልአክ የሚለው ቃል ምን ይላል ተላኪ የሚል ነገር በውስጡ ይዟል ፓስተር ሊሆን ይችላል መልእክተኛ ሊሆን ይችላል መልአክ ሊሆን ይችላል ነገር ግን ዋና ምንድን ምንድነው ማሳት ነው ዮሐንስ ወንጌል 8:44 ላይ ሂዳችሁ ስትመለከቱ ጌታ ኢየሱስ ምድር ላይ በነበረ ጊዜ እናንተ አላቸው ከአባታችሁ ከዲያብሎስ ናችሁ የአባታችሁንም ምኞት ልታደርጉ ትወዳላችሁ ብሎ ይነግራቸዋል እናንተ ማን እየነገራቸው አስታውሱ። ባቢሎን የሚለው ስም መጀመሪያ የተሰጠው ለአዳም ዘር ነው ለአዳም ልጆች ናቸው ግንብ ገንብተው ያንን ባቢሎን የሚለውን ስም የተሰጣቸው የአዳም ልጆች ናቸው አሁን እዚህ ላይ ስንመለከት ያ የሚያስተው ማን ነው ብለናል ባቢሎን በሶስት ትከፈላለች ከምን ዘንዶ አውሬው ሐሰተኛው ነቢ ዘንዶ ማን ነው ዲያብሎስ ሰይጣን የቀደመው እባብ ተብሎ የሚጠቀሱ እሱ ዓለምን ሁሉ ምን የሚለው የሚያስተው አሁን ጌታ ኢየሱስ ምድር ላይ መጥቶ እስራኤሎችን እነሱ የእግዚአብሔርነን የሚሉትን የእግዚአብሔርን ስም የያዙትን እንግዲህ ተመልከቱ የብርሃን መልአክ መስሎ ራሱን ይቀይራል ይላል ለምን የእግዚአብሔር የሚመስል ነገር ሊኖረው ይችላል የሚመስል ነው ያልኳችሁ የሆነ አይደለም ስለዚህ እነዚህ እስራኤሎች እነሱ የሚያስቡት የእግዚአብሔር እንደሆኑ ነበር እኛ የእግዚአብሔር ነን የተመረጥን ህዝቦች ነን ብለው ነው የሚያስቡት ነገር ግን ምናላቸው ጌታ ኢየሱስ መቶ እናንተ ከአባታችሁ ከዲያብሎስ ናቸው እግዚአብሔር ከዚህ ይጠብቀን ክርስቲያን መስለን ነገር ግን ስራችንና ተግባራችን የዲያብሎስን የሚጠቁም ማህበረሰብ ውስጥ ቤተክርስቲያን ውስጥ ነው ያለ ነው ተመልከቱ ዓለም ውስጥ ያለውን ቤተክርስቲያን ወንድ ለወንድ ሴት ለሴት የሚያጋባ የእግዚአብሔር ህግ ተወግዷል እያሉ ብርን ማዕከል ያደረገ ወርቅን ሀብትን ማዕከል ያደረገ የአምልኮ ስርዓት እየተደረገ ይሄ ሁሉ የዲያብሎስ ነው ጌታ ምናላቸው እናንተ ከአባታችሁ ከዲያብሎስ ናችሁ ዘንዶ ማን ነው ዲያብሎስ ነው ሰይጣን ነው ራሱ ዓለምን ሁሉ የሚያስተው የሚያስተው እንዴት ነው የብርሃን መልአክ መስሎ ምን እውነትን መስሎ እግዚአብሔርን ሊመስል መስሎ ውሸት የተቀላቀለበት እውነትን ይዞ በመምጣት ትክክል የሚመስል ነገር የሆነን ሳይሆን የሚመስልን ነገር አስመስሎ በማምጣት ዛሬ ዲያብሎስ አለምን እያሳተ ይገኛል እስራኤሎችም የሚያስቡት የእግዚአብሔር እንደሆኑ የተመረጡ እንደሆኑ ጌታ ኢየሱስ ምድር ላይ መጥቶ እናንተ ከአባታችሁ ከዲያብሎስ ናችሁ የአባታችሁ ምኞ ልታደርጉ ትወዳላችሁ ዛሬ የምናደርገው ነገር ምንድን ነው የእግዚአብሔርን ፈቃድ የሚወክል ነው ወይስ ሰይጣንን የሚወክል ነገር ነው የእግዚአብሔር ህግ የሚወቅሰን ከሆን የእግዚአብሔርን ህግ ተላላፊዎች ከሆን ክርስቶስን አናውቀውም እኛ ክርስቶስን መጥቶ እየነገራቸው ያለው ይህንን ነው ምኞታቸው መጽሐፍ ቅዱስ ይናገራል የሰው ልብ እጅግም ክፉ ነው ምኞቱ ዘወትር ክፋት ነው ብሎ ይናገራል ዛሬ ምድር ውስጥ ያለው ነገር ይህን ነው ክፋትን የሚያንፀባርቅ ክፋትን ከፍ የሚያደርግ የምድር ነገስታት ነጋዴዎች ህዝብ በክፋት ውስጥ ነው ያለነው። ያ እኛ ከእግዚአብሔር እንዳልሆንን ይናገራል ከማንን ከዲያብሎስ ነን ምድር ከእግዚአብሔር እንዳልሆነች ይናገራል በምድር ውስጥ የሚደረገው አሁን የምናያቸው ትርምሶች በሙሉ እኛ በውስጡ ያለነው ሁሉ የዲያብሎስን ስራ የምንሰራ የምንፈጽም እንደሆን ይናገራል ክርስቲያን መስለን የእግዚአብሔር መስለን ጌታ ኢየሱስ ግን ይናገራል እናንተ ከአባታችሁ ከዲያብሎስ ናችሁ የአባታችሁ ምኞት እርሱ ከመጀመሪያ ነፍሰ ገዳይ ነበር እውነትም በእርሱ ስለሌለ በእውነት አልቆመም ሀሰትን ሲናገር ከራሱ ይናገራል ሀሰተኛም የሐሰትም አባት ነውና ይላል የሐሰት ህይወት ማለት እኮ ነው እግዚአብሔር ጌታ ኢየሱስ እስራኤሎችን እየነገራቸው እናንተ እያሳሳታችሁ ነው በስተት ውስጥ በተሳሳተ ህይወት ውስጥ ነው ያላችሁት ምኞታችሁ ድርጊታችሁ እኔን አይወክልም ዲያብሎስን ያባታችሁ እሱ አለ የዲያብሎስ ልጆች ናችሁ እንደማለት ነው የዲያብሎስ ልጆችም የሚሆነው ህግን የሚተላለፍ ባቢሎን በኃጢያቷ እንዳትተባበሩ አለ ኃጢያቱ ነው ህግን መተላለፍ ዛሬ የትኛውም ቤተክርስቲያን የትኛውም የሃይማኖት ተቋም የትኛውም መንግስት የትኛውም ህዝብ የእግዚአብሔርን ህግ እየተላለፈ መኖር የሚፈልግ ካለ ያ የዲያብሎስ አባቱ ዲያብሎስ ነው ጌታ ኢየሱስ ከዚህ ውጡ ይላል ለደቀ መዛሙርቱ ጸሎት ሲያስተምራቸው አባታችን ሆይ ብሎ አስተማራቸው የእኛ የሰው ልጅ አባቱ ሊሆን የሚገባው እግዚአብሔር እንጂ ዲያብሎስ አይደለም የሰው ልጅ የወለደው በምጥጣር በፍጥረት የወለደው ጌታ ኢየሱስ እንጂ ዲያብሎስ አይደለም ነገር ግን በክፉ ስራችን ማንመለስ ከሆነ በኃጢአት ደስ የምንሰኝ ከሆነ በአመፃ የምንቀጥል ከሆነ እግዚአብሔርን የማንፈልግ ከሆነ አባታችን ዲያብሎስ እንደሆን በተግባራችን እየተናገርን ዘንዶ ወይም ዲያብሎስ ይህንን ሁሉም ሐሰትን በሐሰት እንዲኖር ነው የሚፈልገው የክርስትናን ካባ ለብሰው በክርስትና ስም ዛሬ የሚነግዱ በክርስትና ስም ዛሬ የሰይጣንን ምኞት የሚፈጽሙ የክፉን ምኞት የሚፈጽሙ ብዙዎች አሉ ስለ ዘንዶ እያየን ነው ስለ ዲያብሎስ የብርሃን መልአክ መስሎ ይመጣል ይላል ዛሬ ክርስትና የሚለውን ብርሃንን ተሸክመን ክርስቶስን የሚለውን ስም ይዘን ንኞታችን ድርጊታችን ግን አባታችን ዲያብሎስ እንደሆነ የሚገልጽ ብዙዎቻችን አለን እግዚአብሔር ከዚያ ውጡ እያለ ነው እግዚአብሔር ይህንን የማይታገስበት ጊዜ ይመጣል ይህንን የማይታገስበት ዘመን ይመጣል ዛሬ አለም ሁሉ የተሞላችሁ በዚህ ነው ወገኖቼ እውነት በሚመስል ነገር ግን ውስጥ ውሸት በሆነ ነገር ሞት በሚሸት ነገር በዛ ነገር ውስጥ ነው ዓለም የተሞላችሁ እግዚአብሔር እንደዛ እንዲሆን አይፈልግም ከዛ ውጡ እያለ ዛሬ ጥሪ ያቀርባል የዘንዶ ውሸት ምንድን ነው እስቲ ሂደን እንመልከተው ምክንያቱም ባቢሎን አንዱ ክፍል ዘንዶ ስለሆነ የዘንዶ ውሸት ምን ይመስላል ኦሪዘፍጠት ናፍሱስ ቁጥር አራት ላይ ሂደን ስንመለከት እባብም ለሴቲቱ አላት እንግዲህ ያ የቀደመው ባብ ተጣለ ነው የሚለው አደ መጽሐፍ ቅዱስ የቀደመው ባብ ከፍጥረት ጀምሮ የነበረው ባብ ያ ማን ነው ዲያብሎስ ዘንዶ ሰይጣን ምን አለ ለሴት ሞትን አትሞቱ ኦሪዝ ዘፍጥረት ምዕራፍ 3 ቁጥር 5 ላይ ከእርሷ በበላችሁ ቀን አይኖቻችሁ እንዲከፈቱ እንደ እግዚአብሔር መልካምና ክፉን የምታውቅ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ እነዚህ ሶስት ውሸት ናቸው ዛሬ በተለያዩ የእምነት ተቋማት ብቻ ሳይሆን በአጠቃላይ በምድር ላይ ነግሰው የሚገኙ እነዚህ ሞትን አትሞቱም ዛሬ ሰው ኃጢአትን እየሰራ ህግን እየተላለፈ ህግ ተሽሯል አትሞትም የሚል መልእክት ነው እየተነገረ ያለው ያ የዘንዶ ዶክትሪን ይባላል የዲያብሎስ ዶክትሪ ይሄንን የሚያስተምር ማንኛውም የሃይማኖት ተቋም ከዲያብሎስ የወሰደው ትምህርት ነው እንጂ ከመጽሐፍ ቅዱስ የሄደ አይደለም እሱ ሐሰት ነው ሐሰትን ይናገራል እንደዛ ነው ያለው ጌታ ኢየሱስ ክርስቶስ ሐሰትን ሲናገር ከራሱ ይናገራል ሐሰተኛም ያሰተ አባት ነውና እውነት በእርሱ ስለሌለ በእውነትም አይቆምም እሱ ይናገራል ስለዚህ ዘንዶ አሁን ምድርን እያሳተ ያለበት ነገር ሞትን አትሞቱም ነው ወደ ኋላ እንመጣበት አለን ነፍስ አትሞትም የሚለው ትምህርት የዘንዶ ትምህርት ነው እናየዋለን ከየት እንደመጣ ምን አይነት ትምህርቶች አሉ ሞትን አትሞትን በሚል ትምህርቶች ዛሬ ሰው ኃጢያትን ይሰራና አይ የምሰራው ይሄ ስጋዬ ነው ነፍሴ ግን ኃጢያት አትሰራም ስሞት ነፍሴ ወደ ሰማይ ትሄዳለች ብሎ ዛሬ ሰውን በኃጢያት በዘላለም ስራት ውስጥ ይዟል ዲያብሎስ ዛሬ ሰው ኃጢያትን ሲሰራ እንደሚሞት አያቅም ህግ የለም ነው እየተባለ ያለው ኃጢያት የእግዚአብሔርን ህግ መተላለፍ ነው የኃጢያት ዋጋ ዘላለም ሞት ዘንዶ ሐሰትን ነው እየተናገረ ያለው አህዛብን ነገስታትን የምድር ነጋዴዎችን በሐሰቱ ትምርት ሁሉንም ጠምዝዞ ይዟል ምድርን ሁሉ ይዟል እባብ ሴቲቱን ምና ሔዋንን ሞትን አትሞቱም አለ የውሸት እግዚአብሔር ምን አለ ሞትን ትሞታላችሁ ከዚህ በበላችሁ ጊዜ እግዚአብሔር ዛሬ እየተናገረ ያለው ሞትን ትሞታላችሁ በእርግጥም ትሞታላችሁ ህይወትን ካልመረጣችሁ ጽድቅን እውነትን ጌታን ካልመረጣችሁ ወደ ክርስቶስ ካልመጣችሁ ትሞታላችሁ ነው ሁላችን እንሞታለን ህይወት ያለበትን ነገር ካልፈለግ እጣፈንታችን ሞት ነው ዲያብሎስ ግን ምን ብሎ ይዞታል ዛሬ ዓለምን ሞትን አትሞቱም? በብዙ የክርስትና ተቋማት ላይ ይሄ ትምህርት አለ ነብስ አትሞትም አትሞቱም የሚል ነገር አለ ይሄ የስተት የዘንዶ ውሸት ነው ሁለተኛው እንደ እግዚአብሔር ትሆናላችሁ ነው ዛሬ ይውላችሁ እንደ እግዚአብሔር ትሆናላችሁ ባቢሎን የሚለው የሰውን ሐሳብ ከእግዚአብሔር ከሰው ሀሳብ ውስጥ እግዚአብሔርን ማውጣት ነው ዛሬ ሰው እንደ እግዚአብሔር ራሱን አክት እያረገበት የሚኖር ነው እግዚአብሔር አስፈልገኝም ብሎ የሚኖርበት ዘመን ላይ ነው ያለ ራሱ ፈጣሪና አድራጊ ሶስተኛው ውሸት መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ አለ እነዚህ ሶስት ውሸት ናቸው ዛሬ ዓለምን እያሽከረከሩ ያሉት መልካምና ክፉን የምታውቁ እንድትሆኑ ዛሬ የሰው ልጅ መልካምና ክፉን የሚያውቀው እንዴት ነው በራሱ መልካምና ክፉ ማወቅ ይችላል አይችልም ያለ እግዚአብሔር እርዳታ ክፉና ደጉን እግዚአብሔር ብቻ ነው የሚያውቀው በሱ እርዳታ ነው ዛሬ መልካምና ክፉ ልናውቀው ምንችለው ጳውሎስ ሲናገር ኃጢአትን በምናው ህግ ባይኖር ኖሮ ኃጢአትን አላውቅም ነበር ይላል የእግዚአብሔር ህግ በእሱ ነው ዛሬ መልካምና ክፉን የምናውቅ አትግደል ስላለ ዛሬ ዓለም ሁሉ መግደል ኃጢአት እንደሆነ ይናገራል መጥፎ እንደሆነ እየተናገረ ነው በህግ ደረጃ ቢሆን ለምን እግዚአብሔር ክፉና ደጉን እንድናውቅ ያስቀመጠልን መስፈርቶች ስላሉ ዛሬ ግን ከእግዚአብሔር ህግ ውጭ ዛሬ ሰው ክፉና ደጉን ማወቅ ይፈለ እንደሚያውቅ አርጎ ነው የሚያስበው ይሄ የዲያብሎስ ትምህርት ነው ቀጣዩን ክፍል ከሀፍታ ቆይታ በኋላ ተመልሰን እንመጣለን ተከታታዮቻችን ተመልሰን መተናል ጥናታችን ይቀጥላለን እንግዲህ እያየን ያለ ነው አሁን በመጀመሪያው የረፍት ክፍለ ጊዜ ላይ ያየነው ዘንዶ ማን ነው የሚለውን ነገር ተመልክተናል እሱም ዘንዶ ዲያብሎስ ሰይጣን እንደሆነ አይተናል ሰይጣን ደግሞ ሀሰት ነው እውነትን በእርሱ ስለሌለ ሀሰትን ይናገራል ይላል እና የተናገረው ሀሰት ምንድን ነው ፍጥረት ላይ ሄደን ስንመለከት ሞትን አትሞቱም እንደ እግዚአብሔር ትሆናላችሁ ክፉና ደጉን እንድታውቁ ነው እግዚአብሔር ደግሞ ምን አለ ሞትን ትሞታላችሁ ብሎ ተናግሯል እና ዛሬ የሐሰት ትምህርቶች እነዚህ የሐሰት ትምህርቶች ናቸው አለምን ዛሬ እያሽከረከሩ ያሉት ስለዚህ አንደኛውን የባቢሎን ክፍል ዘንዶ የሚለውን እሱን አይተናል መጽሐፍ ቅዱሳችን ግልጽ ስለሆነ አሁን ሁለተኛው አውሬውን እንግዲህ የባቢሎን ከሶስት ተከፈለ ይችላል ከተማው ዘንዶ አውሬው ሐሰተኛው ነ አውሬው ማን ነው የሚለውን ነገር ለመመልከት ዮሐንስ ላይ ምራፍ 13 ቁጥር እስከ 2 አንድ አውሬ ከባህር ሲወጣ አስር ቀንዶችና ሰባት ራሶች ነበሩት በቀንዶቹም ላይ አስር ዘውዶች በራሶቹም ላይ የስድብ ስም ነበር ይላል ያየሁት አውሬ ነብር ይመስል ነበር እግሮቹም እንደ ድብ እግሮች አፉም እንደ አንበሳ አፍ ነበር ዘንዶ ኃይሉና ዙፋኑን ትልቅም ስልጣን ሰጠው ይላል ይሄ አውሬ ተመልከቱ እንግዲህ ባቢሎን ከሶስት ተከፈለች ዘንዶ አውሬው ሐሰተኛው ነቢይ ዘንዶ ማን ነው ዲያብሎስ ነው ዲያብሎስ ሐሰትን የሐሰትን ትምህርት የሚያስተምር ማለት ነው የሐሰት ዶክትሪን ያላቸው ማለት ነው ከመጽሐፍ ቅዱስ ውጭ ከመጽሐፍ ቅዱስ እውነት ውጭ የሚያስተምሩ የትኛውም ሰውም ይሁን የሃይማኖት ተቆም ይሁን ማንኛውም ይሁን እነሱ የዲያብሎስን ዶክትሪን እያስተማሩ ነው የመጀመሪያውን አይተናል ሞትን አትሞትም ነው ነፍሳት አትሞትም የሚለው ትምህርት በስፋት በኋላ ላይ እንመጣበታለን በሚቀጥሉት ፕሮግራሞቻችን ላይ እንመጣበታለን አውሬው ስለ አውሬውም በስፋት በሚቀጥሉት ክፍለ ጊዜያት እንመለከታለን ስለ ሀሰተኛው ስለ አውሬው እናያለንና አሁን የምንመለከተው አውሬውን በጠራ ለ ከዚህ ክፍል ጋር ስለሚሄድ እሱ እናያለን እና እንግዲህ አንድም አውሬ ከባህር ሲወጣ ነው የሚለው አስር ቀንዶች ሰባት ራሶች ነበር በቀንዶቹም ላይ አስር ዘውዶች በራሶች የስድብ ስም ነበር መገለጫው የስድብ ስም ነው ያየሁት አውሬ ነብር ይመስል ነበር አራት አይነት መገለጫዎች ነብር እግሮቹም እንደ ድብ እግሮች አፉም እንደ አንበሳ ሶስት መገለጫዎች የነብር የድብና የአንበሳ ይህ እነዚህን ነገር የት ነው የምናያቸው ዳንኤል ምራፍ ሰባት ላይ ሂደን መመልከት እንችላለን የመጡት መንግስታት በእነዚህ አውሬዎች እንደሚመለከቱ አይተናል እና ለዚህ አውሬ ዘንዶ ኃይሉንና ዙፋኑን ትልቅም ስልጣን ሰጠው ይላል ተመልከቱ ከዚህ አውሬ ጀርባ ያለው ማን ነው ዘንዶ ዲያብሎስ ነው ዲያብሎስ የሚናገረውን የሐሰትን ትምህርት ዛሬ ምድር ላይ እያስተላለፈ ያለው ይሄ አውሬ ተብሎ የተጠቀሰው ነው ራይ 16 ላይ ባቢሎን ለሶስት ተከፈለች ዘንዶ አውሬው ሐሰተኛው ነቢ አውሬው ማን ራ 13 ዲደንስ ንመል የስድብስም አለበት ለዚህ አውሬ ስልጣንና ዙፋን የሰጠው ማነው ዘንዶ ነው ስለዚህ ይሄ አውሬ የሚመራው በማነው በዲያብሎስ ነው እግዚአብሔር ከእንደዚህ አይነት ህይወት ተቋም ውጡ ከእንደዚህ አይነት የሐሰትን ትምህርት ከሚያስተምሩ። ሃይማኖትና ስርዓቶች ውጡ እግዚአብሔር ዛሬ ጥሪ ውሱ ነው ለምን ያንን እያደረገ ያለው ዲያብሎስ ነው ለምን እንድንጠፋ ስለሚፈልግ ማለት ነው ስለዚህ ዘንዶ ተመልከቱ ይህን ልብ አርጉ ለዚህ አውሬ አውሬ የሚለውን ትርጉም እንመጣበታለን አሁን ዘንዶ ግን ሀይልና ዙፋን ስልጣን እንደሰጠው እንመለከታለን አውሬው ከዚህ በፊት በነበሩት ብሔራት ባህርያት የተዋቀረ ነው ከዚህ በፊት በነበሩት ማለት ዳንኤል ሰባት ላይ በነበሩት መንግስታት የተዋቀረ ነው ራይ 132 የድብ እግር አለው ይላል እሱ እንደ ሜዶ ፋሪስ ተመሳሳይ ባለ ሁለትዮሽ ሀሳቦችን ይዟል ሜዶ ፋሪስ ታስተውሱ እንደሆን አንድ ጎኑ ከፍ ያለ አንድ ጎኑ ዝቅ ያለ እንደነበረ እንመለከታለን ያም የሚወከለው ዳንኤል 7 ላይ በድብ አማካኝነት ነው ሁለት አይነት ሀሳብ የሚያራምድ ነው ማለት ነው ይሄ አውሬ ልክ እንደ ሜዶ ፋሪስ በሁለትዮሽ ሀሳቦችን ነገሮችን ይዞ የሚሄድ ማለት ነው ሁለት ሊሄዱ የማይችሉ ነገሮችን አጣምሮ ለመሄድ የሚፈልግ ማለት ነው ተመልከቱ የብርሃን መልአክ መስሎ ራሱን ለመቀየር ይፈልጋል ማን ዲያብሎስ ግን ዲያብሎስ ነው ሰይጣን ነው ማንን መስሎ ብርሃንን ብርሃንና ጨለማን አንድ ላይ አድርጎ የሚሄድ ማለት ነው ታስታውሱ እንደሆን የሐሰትን ሲናገር ከራሱ ነው ብላል የዘንዶ ሐሰት የዲያብሎስ ሐሰት ምንድነው ሞትን አትሞቱም ነው ጌታ ግን ምን ብሏቸዋል ሞትን ትሞት ዲያብሎስ ዘፍጥረት ላይ ሄዳቸው የተናገረውን ነገር ብታዩ እውነትና ውሸት የተቀላቀለበትም ሁልጊዜ ብርሃንና ጨለማን አንድ ላይ አድርጎ ለመሄድ የሚፈልግ ህይወት ማለት ነው አሁን ይሄ አውሬ የሚናገረው ነገር አውሬ ነብር ይመስል ነበር እግሮቹም እንደ ድብ እግሮች ናቸው እግሮቹ ማለት የሚንቀሳቀስበት ከቦታ ቦታ የሚሄድበት የሚዞርበት ማለት እና ይሄ አውሬ የሚንቀሳቀስበት ነገር ሁለት ሀሳቦችን ይዞ ነው የሚንቀሳቀሰው ማለት ነው ብርሃንና ጨለማ ያለበትን ይሄንን በሚቀጥሉት የትምህርት ጊዜያቶች ስንመጣ በደንብ ግልጽ ይሆንላቸዋል። ሜዶና ፋርስ ተመሳሳይ ባለ ሁለቱ ሀሳቦችን ይይዛል የነብር አካል አለው አካሉ ከግሪክ ፍልስፍና እየተሰራ ነው ይላል ተመልከቱ የዚህ አውሬ ራይ 13 ላይ ያለው አውሬ አካሉ ነብር ይመስላል ነብር ደግሞ ዳንኤል ሰባት ላይ ሄደን ስንመለከት የምናገኘው ሐሳብ የግሪክ መንግስት ነው ግሪክ ደግሞ ከእግዚአብሔር ውጭ በሆነው ፍልስፍናዋ የምትታወቅ አገር ናት። ለጣዖት ለአማልክት ለብዙ ነገር ራሳቸው ለአጋንንት አሳልፈው የሰጡ ፍልስፍና እግዚአብሔርን ማዕከል ያላደረገ ነገር ያለበትን ነገር ይወክላል ይሄ አውሬ አስር ቀንዶች አሉ ተላል የሮም አስር ቀንዶች አሉት ከሮም ግዛት ጋር ተመሳሳይ የፖለቲካ ኃይልን ይይዛል ይላል የአንበሳ አፍ አለው ይሄ አውሬ መጀመሪያ ላይ እግዚአብሔርን ክህደት የፈጸሙ የባቢሎን ሃይማኖትና ፍልስፍና ይናገራል አያችሁ ይህ አውሬው ተብሎ በባቢሎን የተከፈለው የመጀመሪያው ዘንዶው ነው የባቢሎን ክፍል ነው እሱም ቀጥሎ ያለው ማን ነው ዘንዶ ስልጣና ኃይል የሰጠው አውሬው አውሬው ምን ይመስላል ድብ እግሮቹ ድብ ናቸው ምን ሁለት አይነት ሐሳቦችን ማራመድ የሚፈልግ ነው ብርሃና ጨለማን ይዞ መሄድ የሚፈልግ ነው አካሉ የነብር ይመስላል ምን የግሪክን ፍልስፍና እንጂ መጽሐፍ ቅዱስ ውስጥ ያለውን ነገር ይዞ የማይሄድ ማለት ነው እሱ ብቻ ሳይሆን አፉ አንበሳ ነው ይላል አንበሳ በዳንኤል ሰባት ሂዳችሁ ባቢሎን ይወክላል ባቢሎን ደግሞ የባቢሎን ሃይማኖት የአስማተኞች መተተኞች ከለዳውያን ሞራ ገላጮች ጣዖት አምልኮ የርኩሳት ነገር ሁሉ የክፉ መናፍስታን መጠጊያ የሆነውን የባቢሎን መንግስትን የዛን ስርዓት የሚናገር ነው ይሄ አውሬ አውሬ ማለት ምን ማለት ነው መንግስት ማለት ነው የሚያስተዳድር አካል ተቋም ማለት ነው አውሬ ማለት ነው ዳንኤል 7 ምዕራፍ ቁጥር 23 ላይ እንዲህ አለ አራተኛ ይቱ አውሬ በምድር ላይ አራተኛ መንግስት ትሆናለች እርሱም ከመንግስታት ሁሉ የተለየ ይሆናል ምድሪቱን ሁሉ ይበላል ይረጣል ያደቃትማል ስለዚህ ይሄ አውሬ የሚለው አንድ ተቋም ነው የሆነ ተቋምን የሚወክል ተቋም ነው ተመልከቱ ስለዚህ ባቢሎን ከተማዋ ለሶስት ተከፈለች ዘንዶ አውሬው ሐሰተኛው ነብይ ዘንዶ ማን ነው ዲያብሎስ ነው ዲያብሎስ ሐሰትን ይናገራል ሐሰትን የሚያስተምር ነው አውሬው ማን ነው ብለን አየን አውሬ ደግሞ ተቋም መንግስት ማለት ስለዚህ ለዚህ አውሬ ስልጣን ማንሰጠው ይላል ዙፋን ማን ሰጠው ዘንዶ ሰጠው ዘንዶ ወየሰራ ያለው ምድር ላይ አሁን በዚህ አውሬ አማካኝ በዚህ ተቋም አማካኝነት ነው መለያው የስድብ ስም አለው ይላል አውሬው ቅድም ዝናን ከሆነ የስድብ ስም ማለት ምን ማለት ነው ዮሐንስ ወንጌል ምዕራፍ አስር ቁጥር ሰላሳ ላይ እኔና አብ አንድነን ብሎ ተናገረ ጌታ ኢየሱስ አይሁድም ሊወግሩት ደግሞ ድንጋይ አነሱ ኢየሱስ ከአባቴ ብዙ መልካም ሥራ አሳየኋችሁ ከነሱ ስለማናቸው ሥራ ወግሩኛላችሁ ብሎ መለሰላችሁ አይሁድም ስለ መልካም ሥራ አንወግርህም ስለ ስድብ አንተም ሰው ስትሆን ራስህን አምላክ ስለማድረግ ነው እንጂ ብለው መለሱለት ስለዚህ ይሄ አውሬ ይሄ ተቋም ይሄ መንግስት የስድብ ስም አለበት ማለት በመጽሐፍ ቅዱስ በአይሁዶች ዘንድ ስድብ የሚለው ሐሳብ ምንድን ነው ሰው ሆኖ ራሱን አምላክ ያደረገ ማለት ነው አስታውሱ ዲያብሎስ ሔዋንን ሲያሳስታ እንደ እግዚአብሔር ትሆናላችሁ ነው ሰው ሆኖ እግዚአብሔርን ለመሆን መጣር ማለት ነው እግዚአብሔርን መሆን የሚችል ማንም የለ በባህሪ ደረጃ ብቻ ነው እኛ የተፈቀደልን እንጂ እንደ እግዚአብሔር ማዳን አንችልም ሰው ማዳን አይችልም ሰው መፍጠር አይችልም ሰው ፈጣሪ አይደለም ያንን ቦታ ለመውሰድ የሚፈልግ ሰው ግን እሱ ስድብ ተሳደበ ለዚህ ነው አይሁዶች ክርስቶስ እንዲወግሩት የነበረው ሰው ነው ስጋ ለብሶ መጥቶ አላወቁትም እሱ ሲነግራቸው እኔ እግዚአብሔር ነኝ ከአብርሃም በፊት እኔ ነበርኩ ሲላቸው ምን አሉት ስለ ስድብህ ነው አንተም ሰው ስትሆን ራስን አምላክ ስለማድረግህ ነው እንጂ ምክንያቱም ይሄ የዲያብሎስ ማሳሳቻ መንገድ ሰዎች ዛሬ ራሳቸውን እንደ አማልክት እንደ አምላክ እያዩ ነው ብቻ ሳይሆን ይሄ አውሬው መለያው የስድብ ስብ አለበት ምን ማለት ነው በዚህ ተቋም በዚህ መንግስት ላይ ሰው አለ ማለት ነው ያ ሰው ግን አክት የሚያደርገው እንደ እግዚአብሔር ነው ይሄ ተቋም ማን ነው ሊቀ ጳጳስ ልዩ የሮም ካቶሊክ ሊቀ ጳጳስ አስራሶስተኛ ሊቃ ጳጳስ ልዩ ራሳቸው የተናገሩትን ልንገራችሁ ሀያሉ እግዚአብሔር በዚህ ምድር ላይ ያለውን ቦታ እኛ ይዘነዋል ብለው በመጽሐፍ በኢንሳይክሎፒዲያቸው ተናግረዋል ስለዚህ አውሬው የሚወክለው የሮም ጳጳሳዊ አገዛዝ ስርዓት ነው ለዚህ ለሮም ጳጳሳዊ አገዛዝ ስርዓት ስልጣንና ሀይል ዙፋን የሰጠው ማን ነው ዲያብሎስ ነው ራይ 13 ራይ 16 ይደንስ እንመለከት የስድብ ስም አለበት በምድር ላይ ብቸኛ ተቋም ሰው ነው እንደ እግዚአብሔር አክት ኃጢአት እናስተሰርያለን ኃጢአታችሁን ይቅር እናስብልላችኋለን ከጋንም እናስወጣችኋለን የሚል ማንኛውም ተቋም ማንኛውም የሃይማኖት ድርጅት የዲያብሎስ የዘንዶው ነው እንጂ እግዚአብሔር አይደለም ምን አለ ሀያሉ እግዚአብሔር በዚህ ምድር ላይ ያለውን ቦታ እኛ ይዘነዋል አለ እኛ እግዚአብሔር ነን ነው ሰው ሆነው እግዚአብሔር ነን እያሉ ያሉ ይሄ የዲያብሎስ ማሳሻቻ መንገድ ነው አውሬው የሚወክለው የሮም ሊቀጳጳስ አገዛዝ ስርዓትን ነው ባቢሎን የሮም ሊቀ ጳጳስ አገዛዝ ስርዓትን ይወክላል ለዚህ ለሮም ሊቀ ጳጳስ አገዛዝ ስርዓት ትልቁን ቦታና ስልጣን የሰጠው ማነው ነው ዲያብሎስ ዘንዶው ነው መጽሐፍ ቅዱሳችን እንደሚናገረው በምድር ላይ ብቸኛ ተቋም እንደ እግዚአብሔር አክት እያደረገ ያለ የእግዚአብሔርን ቦታ እየወሰደ ያለ ካህናቶቹ ሳይቀሩ መሪዎቹ ሳይቀሩ በእግዚአብሔር ቦታ ሆኖ የማስተሰረ ኃጢአትን ይቅሬ ማለት ሰውን ከጋነም የማስመለጥ እነዚህና አይነት ነገሮች እየሰሩ ያሉት የሮም ጳጳሰ ይገዛ ስርዓትን እንመጣበታለን በስፋት በሚቀጥለው ክፍለ ጊዜ በደንብ እናየዋለን ስለዚህ ዮሐንስ ላይ 17 ከቁጥር 1 እስከ 6 ሲዳችሁ ትመለከቱ ሰባቱ ጽዋ ከያዙ ከሰባቱ መላእክት አንዱ መጥቶ እና በብዙ ውሃዎች ላይ ተቀመጠችውን የታላቂቱን ጋለሞታ ፍርድ ያሳያሉ። የምድር ነገስታት ከእርሷ ጋር ሲያሰኙ በምድርም የሚኖሩ ከዝሙቷም ወይን ጠጅ ሰከሩ ብሎ ተናገረ። በመንፈስም ወደ በረሃ ወሰደኝ የስድብ ስሞች በሞሉባት ሰባት ራሶች አስር ቀንዶች ባሉበት በቀይ አውሬ ላይ አንዲት ሴት ተቀምጠ አየው። ሴቲቱን በቀይ ሐምራዊና ልብስ ተጎናስፋ በወርቅና በከበሩ ድንጋዮች በእንቆችም ተሸልማ ነበር በእጅዋም የሚያጸይፍ ነገር የዝሙቷ አርኩሰት የሞላባት የወርቅ ጽዋ ያዘች በግንባሯ ሚስጥር የሆነ ታላቂቱ ባቢሎን የጋለሞታዎች የምድር እርኩሰትናት ተብሎ ተጻፈ ሴቲቱ በቅዱሳን ደም በኢየሱስ ምስክሮች ደም ሰክራ አየዋት ጊዜ እጅግ ታላቅ ድንቅን አደነኩ ከአውሬ ላይ የተቀመጠች ሴት አለች ይሄ አውሬው የሮም ጳጳሳዊ ያገዛ ስርዓት ነው የሮም ጳጳሳዊ ያገዛ ስርዓት የሚታወቀው ደግሞ በቤተ ደረጃ ነው ይሄ ቤተ ክርስቲያን የሚያስተምረው ትምህርት በሙሉ ከዲያብሎስ ከዘንዶ የመጣ ነው የሐሰትን ትምህርት የሚያስተምር ሴት በመጽሐፍ ቅዱስ ቤተ ክርስቲያን ማለት ነው ወደ ኤፌሶን 527 እድፈት ወይም የፊት መጭ ማደድ ወይም እንዲህ ያለ ነገር ቅድስት እና ያለ ነውርስ ዘንድ ክብርት የሆነችን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ ማን ጌታ ቤተ ሴት ስለዚህ እዚህ አውሬው ላይ የተቀመጠችው ሮም ጳጳ አገዛዝ ስርዓት ላይ ያለችው ቤተ ክርስቲያን የምትወክለው የዲያብሎስን ቤተ ክርስቲያን የሐሰትን ትምህርት የሚያስተምር ይሆናል እግዚአብሔር በዛ ውስጥ ያሉትን ህዝቦቹን ምን ይላል ህዝቤ ሆይ ከባቢሎን ውጡ ይላል በዛ ውስጥ የተቀመጡ በሐሰት ትምህርት የተያዙ ዛሬ ራሳቸውን ጽድቅን ለማግኘት በስራቸው የሚተጉትን ጽድቅን ለማግኘት ስራ መስራት አለብን ብሎ የሚያስቡትን ወይም ጽድቅን ለማግኘት ሰማይ ለመግባት ወደ ጳጳሳትና ወደ ሊቀ ካህናት ወደ ቀሳ ውስጥ የሚሄዱትን ከነሱ መፍትሄ ያለ ብለው የሚፈልጉትን ይሄንን ነገር በሙሉ ለዓለም ያስተዋወቀችው የሮም ጳጳሳዊ ያገዛ ስርዓት ቤተክርስቲያን ናት። እግዚአብሔር ከዚያ ውጡ ይላል ከእርሷ ዘንድ ውጡ ተመልከቱ የሰውን ልጅ ጥፋት ለማፋጠን ሶስት ኃይላት ተጣምረዋል ዘንዶ የሮም ጳጳሳዊ ያገዛ ስርዓት ሐሰተኛው ነቢይ እንመጣበታለን እሱም እነዚህ ሶስት ኃይላት የሰውን ልጅ ጥፋት ለማፋጠን ዲያብሎስ የሚጠቀምባቸው ናቸው ነገር ግን ዛሬ አብ ወልድ መንፈስ ቅዱስ እኛን ከጥፋት ጎዳና ለማምለጥ ክርስቶስ ኢየሱስን ወልድ ራሱን ዝቅ አድርጎ ስጋ ለብሶ ወደ እኛ መጥቷል አብ ወልድ መንፈስ ቅዱስ ዛሬ የእኛን መዳን እርግጠኛ ለማድረግ ከጥፋት ጋር እንዳንተባበር ወደ እግዚአብሔር እንድንቀርብ አብ ወልድ መንፈስ ቅዱስ የሰማይ መላእክታን ስለእኔና ስለእናንተ ስራ ላይ ናቸው ነገር ግን በዛ ተጻራሪ ደግሞ ለኔና ለናንተ ጥፋት ሊያመጣ ዲያብሎስ አውሬው ከሐሰተኛው ነቢይ እነዚህ ሶስት ኃይላት በጥብረት የሰው ልጅ የምድር ነገስታት ነጋዴዎችን ሁሉ በማሰባሰብ የሰው ልጅ ወደ ጥፋት እየወሰዱት ይገኛሉ እግዚአብሔር ህዝቤ ሆይ ብሏል የሚገርማችሁ እዚ ተቋም ውስጥ ያሉ አውሬው ተቋም ውስጥ ያሉ ሮም ጳጳሳ ተቋም ውስጥ ያሉ ወይም ከዛም ውጭም ሆነው በስተት ትምህርት ውስጥ ያሉ በየትኛውም የዲያብሎስ የማሳሳት ትምህርት ውስጥ ያሉ የትኛውም አይነት ህዝብና ህብረተሰብ ዛሬ እግዚአብሔር ህዝብ ሆይ ከባቢሎን ውጡ ይላል የክፋት ኃይላት በአንድ ላይ ተጣምረው በዚህ ጊዜ የኔና የናንተን ጥፋት ለማፋጠን እየሰሩ ባሉበት ጊዜ አብወልድ መንፈስ ቅዱስ የእውነት ኃይል በአንድ ላይ የኔና የናንተን መዳን ለማረጋገጥ ዛሬ ህዝቤ ሆይ ከባቢሎን ውጡ ኑ ወደ ይላል እግዚአብሔር ወደ እውነት ወደ ጽድቅ ወደ ቅድስና እግዚአብሔር ኑ ይለናል ይህንን ማድረግ እንድንችል እግዚአብሔር ይርዳን በሚቀጥለው ክፍለ ጊዜ ሐሰተኛው ነቢይ የሚለውን የባቢሎን ሶስተኛው ክፍል እንመለከታለን እስከዚያው የእግዚአብሔር ጸጋና ሰላም ከሁላችን ጋር ይሁን ሰላም ቆዩ ውድ አድማጭ ተመልካቾቻችን በዚህ ትምህርት ላይ ጥሩ ትምህርት እንዳገኛቸው ተስፋ እናደርጋለን ጠለቅ ያለ ትምህርት ነው ብዙ ጥናት ይጠይቃል ወደፊት የሄድን በምናያቸው ነገሮች ነገሮች ግልጽ እየሆኑ ይመጣሉ ዛሬ እንግዲህ ከባቢሎን ውጡ የሚለውን ትምህርት ነው እየተናገርን ያለ ነው ለእንደዚህ አይነት ነገሮች ይረዱን ዘንድ በፓሮሲያ ሚሽን ሚኒስትሪ ተተርጉሞ የታተመ መጽሐፍ አለ ተለይቶ ለመቆም የቀረበ ጥሪ ይላል እንድንለይ ከክፋትና ከዓለም እንድንለይ እግዚአብሔርን እንድንመርጥ ይህንን መጽሐፍ አዘጋጅተናል ይህንን መጽሐፍ በምስራቅ ኢትዮጵያ ዩኒየን ሚሽን በሚገኘው የፓሮሲያ ጽፈት ቤት መታችሁ ማግኘት ትችላላችሁ ወይም ደግሞ በታች በምታያቸው ስልክ ቁጥሮች ደውላችሁ ይህንን መጽሐፍ ማግኘት ትችላላችሁ እግዚአብሔር ይባርካችሁ ሰላም ቆዩን።